ሌላኛው መሐመድ ኢብኑ ኢስሐቅ የዘገቡት አንድ ሪዋያ አለ ምን ይላል ካነ ኡናሱ ፊል መዲና መዲና ውስጥ ሰዎች ነበሩ አሉ መሐመድ ኢብኑ ኢስሐቅ يعيشون ይኖራሉ فلا يدرون من اين يعيشون ግን ማን እንደሚያኖራቸው አያውቁም እየኖር እየበሉ እየጠጡ ነው ግን ይሄ ምግብ ይሄ መጠጥ የት እንደሚመጣላቸው አያውቁም አሉ መሐመድ ኢብኑ ኢስሐቅ ገባችሁ فلا يعلمون من يطعمهم مان اندمي مغباچو مياقوت ነገር የለም فلما مات زين العابدين ابن الحسين رضي الله عنهما فقدوا ذلك كله زين العابدين ابن الحسين بميموتوبت ጊዜ بموتوبت ቀን ግን ሁሉም ተቋረጠባቸዋል ማን ነበር የሚሰጣቸው زين العابدين ነበሩ محمد بن اسحاق اسكتلو من يلالو كزين العابدين جربا لاي የሚሸከሙት ጆንያ የላጣቸው ጀናኢዛቸውን ስናጥብ አገኘናሉ እዚጋ ተልጧል እዚ መቼ ነው የሚያስቀምጡት ለይል ሁሉም ሰው በተኛበት እያንዳንዷ የቲምና ባሎቻቸውን የፈቱ ሴቶች ምስኪኖች በሮቻቸው ላይ ጧት ሲከፍቱ ያገኛሉ ምግብ እሳቸው ሌሊት ሲያድሉ ያድራሉ እሳቸው መሆናቸው የታወቀው መቼ ነው ከሞቱ በኋላ ነው ሱብሃንአላህ እንዲህ አይነት ነገር ማልፈዋል እስላም ውስጥ ለይስ ኢብኑ ሳዕድ የሚባሉ አንድ ሳልህ ደግሞ የአመት ገቢያቸው የአመት ቶታል ገቢ የሚያገኙት 70000 ዲናር ነበር 70000 ዲናሩም ሰደቃ ያከፋፍሉት ነበር ለሙእሚኑ እንደሞቻቸው ታዲያ ምን ይባላል መሰላችሁ ለይስ ኢብኑ ሳዕድ ላ ተጅቡ አለይሂ ዘካ ዘካ አይወጅብባቸውም ነበር 70000 ዲናር ገቢ ያላቸው ግን ዘካ ይወጅባቸው ሁሉንም ስለሚሰጡት ነው ገባችሁ አንዴ ይصدቅ الكل ሁሉንም ሰደቃ ስለሚሰጡት ዘካ ይወጅብባቸውም ነበር አብደላህ ኢብኑ ሙባረክ ደግሞ የአመት ገቢያቸው የአመት ሰደቃ ወጫቸው 100000 ዲናር ነበር ሱብሃንአላህ በጣም ሀብታም ዓሊም رجل الميدان የሁሉም አይነት መስክ ሰው ነበሩ شاعر ነበሩ رقائق است ذكر منامن لاي بتام يتواقالو محدث نبرو فقيه نبرو بهولم نغر است مجاهد نبرو اگر دغمو يطبقالو جهاد رباط يوتو نبر 100000 دينار بي عامت صدقاتشو معناتنو للمؤمنو وندموچاچو لاخرا وندموچاچو يمسدقوت معناتنو انا عندي ودا حجي حزبوچاچو يعني سوچاچو مرتو بميهدوبت كيزي ወጪ ያዙት ነበር እና አንዲት በራሪ አየር ላይ ተሞትና ተወድቃለች ምን አዘዙ በሉይቺን ወሰዱና ወደዛ ጣሏት ቆሻሻ መጣ ያጋሉና ቆሻሻ መጣ ያስጥታል እሳቸው ወደዛው አካባቢ ዞሮር ይያሉ ቆዩ አንዲት ሴት ምስኪን መጣ ቶሎ ብላ አነሳቻት ያቺን በራሪ አነሳቻትና ምን ልታደርጊ ነው አሏት እንበላው አንድ ወንድም አለኝ ሁለታችን ማንንም ደጋፊ የለንም እቺን አሁን ልበላ ነው እቺን ያነሳውታ ተመልከቱ አብደላህ ኢብኑ ሙባረክ ወዴት ነው የሄዱ ያሉት ወደ ሐጅ ሰዎቻቸውን በሙሉ ይዘው ወደ ሐጅ የሄዱ ነው እየሰማችሁ ነው አይደል ወደ ሐጅ የሄዱ ይሄንን ክስተታዩ የሂሳብ ሰራተኛቸውን ጠሩና ገንዘብ ያጃቸውን ወደ ቤታችን ለመመለስ ስንት ዲናር ያስፈልገናል አሉት ወደ ቤት ለመመለስ ሙሽ ወደ ሐጅ አይደለም እ ወደ ቤት ለመመለስ ስንት ዲናር ያስፈልገናል 20 ዲናር አላቸው በል 20 ዲናር ቀንስና እንዳለ ስንቃችንን ገንዘቡንም ለዚች ሴትዮ ስጥ ከፋ ዛሬ የዘንድሮን ሐጅ እቺ ሴትዮ በቅታናለች አለው ሱብሃንአላህ የዘንድሮ ሐጅ የለብንም በቃ ለሷ ሰጠናል خلاص عبد الله بن مبارك بما جرشا يمتقسلاچو امام غزالي احياء علوم الدين لا يتكسوت كابن عمر رضي الله عنه تغني حديث الله اهدي الى رجل من اصحاب رسول الله صلى الله عليه وسلم راس شات يفي لراس هديه لعند صحابه تسطى يلالو ابن عمر رضي الله عنه لعند صحابه يفي لراس تسطوا برسول عليه الصلاه والسلام غزي يا صحابه يعني يفي لراس ከኔ የበለጠ እኮ የሚያስፈልገው በጣም ደሃ ሰው አለና ለማን አስተላለፈው
ለሌላ ሰው አስተላለፈው አሉ። ያ የተቀበለው ሰው ደግሞ ከኔ የበለጠ እኮ ሌላ ሰው አላለና ለሌላ ሲያስተላልፈው ወደ መጀመሪያው ሰው ተመለሰ። ስንት ቤቶችን ከዞረ በኋላ? 7 ቤቶችን ከዞረ በኋላ ወደ መጀመሪያው ሰው ቤት ተመለሰ። መጀመሪያ ሀዲያ ወደ ተሰጠው ሰው ማለት ነው። እንደዚህ አይነት ኡኹዋ ነበር። ከዚህ በተጨማሪ የሙስሊሞች ሰራዊት በአንድ ወቅት በሚሄድበት ወቅት አንድ መርከብ ላይ ይሄደ ማለት ነው። አንድ ሰራዊት እቃ ይጥልና ዘሎ ይገባል እቃውን ለማውጣት ወደ ውሃ ማለት ነው። ሌላ ወንድሙ ወደቀ፣ ቀጥታ ወደቀ። ወዴት? ወደ ወንዙ፣ ወደ ውሃው ወደቀ። ከዛ እቃውን ካወጣ በኋላ አገኘው። ምን ሆነ ነው አንተ ሲወደቀው አለው። والله ما ادري عرفت انك انا وقعت لوقوعك لا እንደውኔ አንተ እኔ ነህ ገባችሁ አንተ እኔ መሆንክን አውቃለሁ አለው። ስትወድቅ ወደቅኩ ለምን እንደወደቅኩ አላቀውም አለው። you see ያስተዋልን ነው ምን አይነት ኹዋ ነው በአላህ እንዴት አይነት ተሰሰር ነው እንዴት አይነት ፍቅር ነው በመካከላቸው ያለው። እና ኢንሻአላህ ሁላችንም እስኪ ይሄንን የጠፋ ሀብታችንን እናገኘው እናፈላልገው ኢንሻአላህ። ሁላችንም ከጎናችን ያለው ወንድሞቻችን ማንኛውንም ሙስሊም ወንድማችንን እናፍቅረው እንውደደው ለአላህ ብለን። ይህ ትልቅ ሀብት ነው። ከሰው የበለጠ ትልቅ ነገር አለ እንዴ በዱንያ ላይ? ለቀድ ከረምና በኒ አደም አይደል? ከሰው ልጅ የበለጠ ትልቅ ነገር የለም። የሰው ልጅ ያህል ልብ ካገኘን ትልቅ ነገር የለም ዱንያ ላይ። በጣም ትልቅ ነገር ኡኹዋ ነው፣ ወንድማማችነት ነው። እና ኢንሻአላህ ይህንን ሀብት እንድናጠነክር ትስስራችን እንድናጎለብት አደራላለሁ። وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.